በፌደራል ፖሊስ ታግተው የነበሩ የሰማያዊ ፓርቲ አባላት ተለቀቁ። በመስራቅ ጎጃም ደብረ ማርቆስ ከተማ ሰኔ 8 ቀን 2007 ዓ.ም ተመረጥ ምሽት ማንነታቸው ባልታወቁ ግለሰቦች በደረሰበት ድብደባ በማግስቱ ሰኔ 9 ቀን ህይወቱ ያለፈውን የፓርቲው አባል ሳሙኤል አወቀ ለቅሶ ለመድረስ ሲጓዙ የነበሩ 15 የፓርቲው አባላት ጓጽዮን ሲደርሱ በፌደራል ፖሊስ ታግተው መዋላቸውና ለቅሶ ሳይደርሱ ወደ መጡበት እንዲመለሱ መደረጉን የፓርቲው የህዝብ ግንኙነት ኃላፊ ገልጸዋል። አቶ ዮናታን ተስፋዬ ለሰንደቅ ጋዜጣ እንደተናገሩት ለቅሶ ለመድረስ ወደ ደብረ ማርቆስ ሲጓዙ የነበሩ የፓርቲው ሊቀመንበር ኢንጂነር ይልቃልን ጨምሮ 15 የፓርቲው አባላት ያለ ፍርድ ቤት ማዘዣ ጓጽዮን ተብሎ በሚጠራው አካባቢ የፌደራል ፖሊስና የአካባቢው ፖሊስ እገታ አድርገውባቸው ውለው ከምሽቱ 2 ሰዓት ከ30 ላይ ተለቀዋል። አቶ ዮናታን መኪናውንም ጭምር ታግቶ ከዋለ በኋላ በማግስቱ ጠዋት ወደ ለቅሶ ቦታው ሊሄዱ ሲሉ መሄድ አትችሉም ወደ መጣችሁበት ተመለሱ ተብለው ወደ አዲስ አበባ ተመልሰዋል ሲሉ ተናግረዋል። እንደ አቶ ዮናታን ገለጻ ለለቅሶ ሲጓዝ የነበረውን ቡድን ከአዲስ አበባ ጀምሮ የደህንነት አባላት ክትትል ሲያደርጉበት ነበር። ለትግል አጋራቸው ለቅሶ መድረስ ያልቻሉት የፓርቲው አባላትም ቅሬታቸውን ገልጸዋል። ጓጽዮን በአማራ ክልልና ኦሮሚያ ክልል መገናኛ ቦታ ላይ ያለች የመጨረሻ ከተማ ናት። ዘገባውን ያደረሰን ሰንደቅ ጋዜጣ ነው።